የአሜሪካ ኮስ ብሔራዊ ቡድን አንድ ለባዶ እየመራ ጨዋታው ቀጥሏል። የኢትዮጵያ ብሔራዊ ቡድን እንግዲህ በመጀመሪያ 15 ደቂቃዎች ካገኛቸው መልካም አጋጣሚዎች በቅጣት ምት ይህ መልካም አጋጣሚ ነው ማለት እንችላለን። አዎ፣ እዚህ ላይ ደግሞ በፋሲል ከነማ በቅጣት መችነት የምናውቀው ስራፌል ዳኛቸውና ሽመልስ በቀለ ይገኛሉ። ስራፌል ዳኛቸው ግን የተሻለ የቅጣት የመምታት ልምዱ በኢትዮጵያ ፕሪሚየር ሊግ የምናስታውሰው ነው። ሽሬ እንደ ስላሴ ላይ ባለፈው ዓመት ጎንደር አጼ ፋሲለደስ ስቴዲየም ላይ ያስቆጠረው ጎልም ተመሳሳይ ከዚህ ቦታ አካባቢ ጎል አስቆጥሮ ነበር እና ይህ ቦታ ላይም የመጠቀም እድሉ ሰፊ ነው። ነገር ግን ኦጎቦ በቲፒ ማዘምቤ የምናውቀው ግብ ጠባቂ ልምድ ያለው እና የቅጣት ምቶች ላይም ጠንካራ እንደሆነ የምናውቃለን። ሱራፌል መታ! ሱራፌል ዳኛቸው በ17ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ጎል አስቆጠረ። የፋሲል ከነማው የአማካኝ አጥቂ ሱራፌል ዳኛቸው ጎል አስቆጠረ። የአይቮሪ ኮስት ብሔራዊ ቡድን የሰሩት አጥር ጋር ተጨርፎ ነው ኳሱ ጎል የሆነው። ኪዳኔ ሱራፌል ዳኛቸው የኢትዮጵያ ብሔራዊ ቡድን በዚህ በባህር ዳር ዓለም አቀፍ ስቴዲየም የአቻነት ጎሉን ለኢትዮጵያ ብሔራዊ ቡድን አስቆጥሯል። በእርግጥም አሰልጣኝ ኢንስትራክተር አብርሃም መብራቱ የመረጡት የቅጣት ምት መች ተገቢ ነው ማለት እንችላለን። ምክንያቱም ተጫዋቹ የመታበት አንግል እጅግ በጣም የተመለከተ ነው ይገኛል። አዎ፣ ከጎሉ ከተቆጠረ በኋላ ሱራፌል ዳኛቸው ደስታውን ሲገልጽ ኳሷን ከሆዱ ውስጥ አስገብቶ ነበር። ምናልባት ባለፈው ዓመት እንደ ጋብቻው እንደፈጸመ እናስታውሳለን። መልካም እንግዲህ የኢትዮጵያ ብሔራዊ ቡድን አንድ አቻ ሆኗል። ክብራንና ክብራት አድማጭ ተመልካቾቻችን፣ አሁን ጨዋታው ቀጥሏል። አዎ፣ ጨዋታው ቀጥሏል። አንተነህ ተስፋዬ በግራ መስመር፣ ረመዳን የሱፍ፣ ይሁን እንዳሻው ተከላካዮችን እያገዘ ነው የሚገኘው። አሁን እንደገና ረመዳን፣ ይሁን እንዳሻው፣ አጠገቡ አንተነህ ተስፋዬ አለ። ይሁን እንዳሻው እንደገና ወደ ኋላ ታፈሰ ሰለሞን መጥቶ እያገዘው ይገኛል። አንተነህ ተስፋዬ ኳስ ጓደኞቹን እየፈለገ ይገኛል። አስቻለው ታመነ፣ ይሁን እንዳሻው ለአቤል ማሞ፣ አቤል ማሞ። በነገራችን ላይ መለስ እንግዲህ ኢንስትራክተር አብርሃም መብራቱ በአሁኑ ሰዓት እንግዲህ በተከላካዮች ያለው እንቅስቃሴ እንዳላረካቸው በጩኸት ወይም ደግሞ በንግግራቸው ላይ እየተመለከት ነው የምናየው። ያም ሆነ ኢትዮጵያ ብሔራዊ ቡድን አሁንም እንግዲህ ክፍተቶችን አርሞ ለማጥቃት ጎል እየጣረ ነው የሚገኘው። በግራ መስመር አንተነህ ተስፋዬ አማካይ ላይ ለሚገኘው አብዱራህማን በግራ መስመር አዲስ ግዳይ ተቀምቷል። አንተነህ ተስፋዬ ይሁን እንደሻው ለሽመልስ በቀለ፣ ይሁን እንደሻው እጅግ ጥሩ ኳስ ነው ያሻገረው። ይሁን እንደሻው በቀይ መስመር ለአህመድ ረሺድ አሻ መሳሻ መኳስ አዲስ ግዳይ መልካም አጋጣሚ ነበር ያገኘ፣ አልተጠቀመበትም። የኢትዮጵያ ብሔራዊ ቡድን በመጀመሪያዎቹ 20 ደቂቃ መሪ የሚሆንበትን አጋጣሚ አጧል ማለት እንችላለን። አዲስ ግዳይ ከግብ ጠባቂው ሲልቮ ጋር ያገኘውን ብቸኛ አጋጣሚ ሳይጠቀምበት ቀርቷል። አሁን በግራ መስመር የኢትዮጵያ ብሔራዊ ቡድን አጥቅቶ ለመጫወት ጥረት እያደረገ የሚገኘው 17 ቁጥሩ አሻማ ኳስ በቀላሉ ለአይቨርኮስ አማካይ ተጫዋቾች ደርሷል። በግራ መስመር አህመድ ረሺድ እንግዲህ የአይቨርኮስ ተጫዋቾች ኳስን ተቆጣጥረው ለመጫወት ጥረት እያደረጉ ነው የሚገኝ። በግራ መስመር ሀቢብ ማይጋ አሻማ ኳስ ፔፔ ጋር አስቻለው ታመነ ከሱራፌል ዳኛቸው ጋር በረጅም አሻማ አዲስ ግዳይ ተቆጣጥሮታል። አዲስ ግዳይ ሽመልስ እጅግ በጣም የሚገርም አጋጣሚ ሱራፌል ዳኛቸው ሽመልስ በቀለ
እጅግ ጥሩ አጋጣሚዎችን ተጠቅመዋል። ነገር ግን ወደ ግብነት መቀየር አልቻሉም። የግብ አግዳሚ መልሶባቸዋል። የኢትዮጵያ ብሔራዊ ቡድን አሁንም ግብ ለማስቆጠር ጥረት እያደረገ ይገኛል። አው ጨዋታው በነገራችን ላይ በኦፍሳይድ ነው መልስ ምት የተጀመረው። ሰርጅ ኦሪር ከግብ ጠባቂው ጋር ኳሱን ጀምሯል። ተመልስ በቀለ ግን ያገኘው አጋጣሚ የኢትዮጵያ ብሔራዊ ቡድን ጎል ከተቆጠረበት በኋላ ያደረገው እንቅስቃሴ ገራሚ ነው። ረመዳን ዮሱፍ ላይ ጥፋት ተሰርቷል። ሞዛምፒካዊ ዳኛ ይህን ጨዋታ በጥንቃቄ መምራት በተለይ ይህንን በርካታ የባህር ዳር ስቴዲየም ደጋፊ አጨብጭበውላቸው እንዲወጡ አስፈላጊ ነው። አህመድ ረሺድ ለአስቻለው ታመነ፣ አስቻለው ታመነ ጎል አስቆጣሪው ስራፌል ዳኛቸው፣ ወደኋላ እንደገና ሽመልስ በቀለ፣ ረመዳን ዮሱፍ በግራ መስመር አምበሉ ሽመልስ በቀለ። ሆኖም ኳስ አስቻለው ታመነ ኳስን ተቆጣጥሯል። አስቻለው ታመነ በቀይ መስመር ለአህመድ ረሺድ፣ ሆኖም የአይቮሪ ኮስቱ ኒኮላስ ፔፔ ተጎድቻለሁ ብሎ ወድቋል። ሞዛምፒካዊ ዳኛ ዘካሪያስ ሆራሲዮ የሕክምና ድጋፍ እንዲደረግለት ጥሪ አድርገዋል። የኢትዮጵያ ብሔራዊ ቡድን ከአይቮሪ ኮስት አቻው ጋር በአፍሪካ ዋንጫ ማጣሪያ ሁለተኛ ምድብ ጨዋታውን በባህር ዳር ዓለም አቀፍ ስቴዲየም ጨዋታውን እያደረገ ይገኛል። ውጤት አንድ አቻ ለአይቮሪ ኮስት። በመጀመሪያው ሶስት ደቂቃ ውስጥ ሰርጂ ኦሬር ሲያስቆጥር ለኢትዮጵያ ብሔራዊ ቡድን የፋሲል ከነማው አማካይ ተጫዋች ስራፌል ዳኛቸው በቅጣት ምት ያገኘውን ኳስ ከአይቮሪ ኮስት ተከላካዮች ጋር ለማጋጨት ኳስና መረብን አገናኝቷል። በአሁኑ ሰዓት ሁለቱ ክለቦች 22 ያህል ደቂቃዎችን ተጫውተዋል። አዎ የባህር ዳር ኢንተርናሽናል ስቴዲየም ዓለም አቀፍ ጨዋታዎችን በካፍ ኮንፌዴሬሽን ካፕ ደደቢት ከኮቲዲዮር ሲሸልሱ ቡድን ጋር ባደረገው ጨዋታ ነበር ከአራት ዓመት በፊት አሃዱ ብሎ ማስተናገድ የጀመረው። ከዚያን ጊዜ ወዲህ ከኬንያ ጋር ሁለት ጊዜ፣ ከሌሴቶ ጋር ሁለት ጊዜ፣ እንዲሁ ከሩዋንዳና ኡጋንዳ ጋርም ጨዋታዎችን አድርጓል። በዚህ ስቴዲየም የነጥብ ጨዋታ አድርጎ እስካሁን ተሸንፎ አያውቅም። ከዞኖቹ ጋር ያደረገው ጨዋታ አጀማምሩ ለደጋፊዎቹ አስደንጋጭ ቢሆንም ግን ነጥብ ለመጋራት በአጭር ደቂቃዎች ውስጥ ኢትዮጵያ ብሔራዊ ቡድን ጎል አስቆጥሯል። አዎ በምስሉ ላይ እንደምናየው ፔፔ ጉዳት አጋጥሞኛል ብሎ ወድቆ ነበር። እንግዲህ ተጫዋቹ ከሜዳ ወጥቶ ዳግም ወደ ሜዳ ለመግባት የመሀል ዳኛውን ፍቃድ እየጠየቀ ይገኛል። አሁን ጨዋታው ተጀምሯል። አቤል ማሞ የመከላከያ ግብ ጠባቂ ነው ለአስቻለው ታመነ። አስቻለው ታመነ ኳስን ወደፊት እየገፋ ይገኛል። በቀኝ መስመር ለአህመድ ረሺድ፣ መልሶ ለአስቻለው ታመነ። አስቻለው ታመነ በአማካይ ለሱራፌል፣ በቀላሉ ሲልቫ ኳሷን ተቆጣጥሯታል። አሁን ሁለቱም ሀገራት በተረጋጋ መንፈስ ላይ ይገኛሉ። ኳስ በረጅሙ ተመቷል፣ ለፔፔ ነው። ነገር ግን አዎ የኢትዮጵያ ብሔራዊ ቡድን ተከላካዮች እጅግ ዛሬ ጥሩ ናቸው ማለት እንችላለን። ኳስን አደራጅተው ወደፊት ለማጥቃት ጥረት እያደረጉ ነው የሚገኙት። አስቻለው ታመነ ለአንተነህ ተስፋዬ፣ ለረመዳን፣ መልሶ ለአንተነህ ተስፋዬ፣ ለ12 ቁጥር ለባሹ ይሁን እንደሻው፣ መልሶ ለአንተነህ ተስፋዬ። ኳስ የሚቀበለው እየፈለገ ይገኛል። መልሶ አሁንም ተኳስን ተቆጣጥሯል። አንተነህ ተስፋዬ በረጅም ሁኔታ ይመስላል። አዎ በቀይ መስመር ለአስቻለው ታመነ፣ ለአህመድ ረሺድ፣ ለሱራፌል ዳኛቸው። አህመድ ረሺድ አሻማ ኳስ ወደ ውጭ ወጥቷል። አህመድ ረሺድ በረጅሙ ነበር ኳስን ለአጥቂዎች አዲስ ግዳይና ሽመልስ በቀለ ለማሻማት ጥረት ያደረገው፣ ነገር ግን ኳስ ወደ ውጭ ወጥቷል። በመልስ ምት ጨዋታው የሚቀጥል ይሆናል። የቲፒ ማዘምቢያው ግብ ጠባቂ ሲልቮ ኳስን የሚያስጀምር ይሆናል። አሰልጣኝ ኢንስትራክተር አብርሃም መብራቱ ከ2017 ጀምሮ በአጠቃላይ ብሔራዊ ቡድን ባደረጋቸው ጨዋታዎች በእርሳቸው ዘመን
እስካሁን 15 ጨዋታ አድርጓል። በእነዚህ 15 ጨዋታዎች 5 ጊዜ አቻ ወጥቷል፣ 5 ጊዜ ተሸንፏል፣ በአንጻሩ 3 ጊዜ አሸንፏል። በቀይመስ ሽመልስ በቀለ ሁለተኛው ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል። ሽመልስ በቀለ የኢትዮጵያ ብሔራዊ ቡድን ለ2021 ካሜሩን የአፍሪካ ዋንጫ ለማለፍ ሁለተኛ ምድብ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም በሚያደርገው ጨዋታ ላይ ሁለተኛውን ግብ አስቆጥሯል። ሽመልስ በቀለ በ25ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ሁለተኛውን ግብ አስቆጥሯል። አሁን ውጤት የኢትዮጵያ ብሔራዊ ቡድን ኮዝላንድ የኮትዲቫር አቻውን እየመራ ይገኛል። አዎ የኮትዲቫር የተከላካይ ቡድን በኢንተርናሽናል ተጫዋቾች የተገነባ ነው። ኩሊባሊ ከቲፒ ማዘምቤ፣ ትራውሬ ከዚሁ ከወይዳድ ካዛብላንካ፣ ዊልፍሬድ ኪያኒ ደግሞ ከግብፁ ፒራሚድ፣ እንዲሁም ደግሞ ከቶተናም ሆትስፐር የሚገኘው ሰርጅ ኦሪር ቢኖሩም የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ግን ሁለት ጎሎችን አስቆጥሯል። የኢትዮጵያ ብሔራዊ ቡድን ዛሬ እያደረገ ያለው እንቅስቃሴ ከድጋም መልስ ወይም ከማዳጋስካር መልስ ልምምድ ሳይሰራ የተጫወተ አይመስልም። ይገኛሉ። ይህ ጨዋታ ለኢትዮጵያ ብሔራዊ ቡድን በምድብ ሁለት የመጀመሪያ ሙሉ 3 ነጥብ የሚያገኝበት ጨዋታ ምናልባትም በዚህ ውጤት ከተጠናቀቀ ይሆናል። የኢትዮጵያ ብሔራዊ ቡድን ከሶስት ቀናት በፊት ወደ ማዳጋስካር ተጉዞ 1-0 መሸነፉ ይታወሳል። ይህ ውጤት ደግሞ ከአይቨር ኮስት ጋር እኩል በምድቡ 3 ነጥብ እንዲኖራት ያደርጋታል። ጨዋታው ቀጥሏል። በአሁኑ ሰዓት በአማካይ ስፍራ ሰርጂ ኦሬር ስመታው ኳስ አሁንም ዳግም ለ17 ቁጥሩ ደርሷል። ነገር ግን ጥፋት ተሰርቷል። አዲስ ግዳይ ጥፋት ሰርቷል በሚል የመሃል ዳኛው ዘካሪያስ ሆራይሶይ የቅጣት ምት ለአይቨር ኮስት ብሔራዊ ቡድን ሰጥተዋል። ክብራትና ክብራን፣ ይህ በ2001 የካሜሮን የአፍሪካ ዋንጫ ለመብቃት የኢትዮጵያ ብሔራዊ ቡድን ከአይቨር ኮስት ጋር የሚያደርጉት የምድብ ሁለተኛ ጨዋታ ነው። ኳስ በረጅሙ ተሻምቷል። አዎ ኳስ ለረመዳን ደርሳለች። ረመዳን በግራ መስመር ዞ ኳስ ወደ ውጭ ወጥቷል። የመልስ ውርወራ ለኢትዮጵያ ብሔራዊ ቡድን። አዲስ ግዳይ ከሰርጂ ኦሬር ጋር ኳስ በረጅሙ የመሃል ተከላካዩ ካኖል መልሷል። እሱ የመተው ኳስ አሁንም በአማካይ ስፍራ ክርስቲያን ኬፊ ለሰርጂ ኦሬር። ሰርጂ ኦሬር በግራ መስመር አሁንም ለሚገኘው ለአቢብ ማይጋ አቀብሎታል። የኢትዮጵያ ብሔራዊ ቡድን በ2001 የካሜሩን የአፍሪካ ዋንጫ ለመብቃት በምድብ 11 ሁለተኛ ጨዋታውን አድርጎ የአይቨር ኮስታቸውን ለባህር ዳር ዓለም አቀፍ ስቴዲየም 1-0 እየመራ ይገኛል። በአሁኑ ሰዓት በምስሉ ላይ እንደምንመለከተው አዲስ ግዳይ ጉዳት አጋጥሞታል። ግጭት ተፈጥሯል። ምናልባት በምንሰት ምስል እንመለከተዋለን። የዕለቱ የመሃል ዳኛ ሞዛምቢካዊ ዘካሪያስ ዶራሲዮም ድጋፍ እንዲደረግለት የኢትዮጵያ ብሔራዊ ቡድን የሕክምና ቡድን ጠርተዋል። ምንም እንኳ ዛሬ ዕለቱ ማክሰኞ ቢሆንም እና የስራ ቀን ቢሆንም የባህር ዳር እና አካባቢዋ ሕዝብ ግን በባህር ዳር ኢንተርናሽናል ስቴዲየም የኢትዮጵያ ብሔራዊ ቡድንን እያበረታታ ይገኛል። እንደዚህ አይነት ነገር እንኳንም በማጣሪያ ጨዋታዎች በግብጿ አፍሪካ ዋንጫ እንኳ ብዙም አልተመለከትነውም ነበር ይህን ያክል ደጋፊ። የባህር ዳር ስቴዲየም ግን ባደረጋቸው ኢንተርናሽናል ጨዋታዎች ሁሉ ምንም አይነት የደጋፊ ድርቅ ሳያጋጥመው ቀጥሏል። ዛሬ ደግሞ ከአይቮሪ ኮስት ጋር የሚያደርገው ጨዋታ በሞቅ ባለ ድባብ ቀጥሏል። ኪዳነ መልካም፣ እንግዲህ ጨዋታው ቅጣት ምት የሚቀጥል ይሆናል። የኢትዮጵያ ብሔራዊ ቡድን ደግሞ የቅጣት ምት እድሉን የሚያገኝ ይመስላል። አዎ በስፖርታዊ ጨዋነት ዳግም የአይቨር ኮስት ግብ ጠባቂ ሲልቮ ኳስ እንዲያስጀምር ተደርጓል። በስድስት ቁጥር ለባሹ በጨዋታው ኩሉባሊ በረጅሙ መቷል። እሱ የመተው ኳስ ለአማካይ ተጫዋቾች ለማድረስ ነበር። ነገር ግን የኢትዮጵያ ብሔራዊ ቡድን ተጫዋቾች ኳስ ተቆጣጥረዋል። አዲስ ግዳይ ለሽመልስ በቀለ
አጠገቡ ነገር ተቀምቷል በቀላሉ ተቀምቷል ኳስ ወደ ውጭ ወጣ ይመስላል በአርሰናል የምናውቀው አዲሱ ፈራሚ 19 ኒኮላስ ፖፔ ነገር ግን በቀላሉ ተቀምቷል የኢትዮጵያ ብሔራዊ ቡድን ተከላከለ ሽመልስ ጥፋት ነው ሰርጂ ኦሬር የመጀመሪያውን ቢጫ ካርድ የመሃል ዳኛው ዘካሪያስ ፈራሶ አሳይቷል። ሽመልስ በቀለ ወደፊት በማጥቃት ላይ ባለበት ሂደት ተጫዋቹን በመጎተቱ የመሃል ዳኛው የመጀመሪያውን የጨዋታ ቢጫ ካርድ ለሌቨርኩስ ተከላካይ ሰጥቷል። ሽመልስ በቀለ የሕክምና እርዳታ በመሃል ሜዳ ላይ እየተደረገለት ይገኛል። አዎ ጨዋታው የመጀመሪያ አጋማሽ አዝናኝ ነበረ። በተለይ ደግሞ ታዋቂ ተጫዋቾች እነ ሰርጆሪ እነ ፔፔ የሚያደርጉት እንቅስቃሴ ከሌሎች የተለየ ሆኖ አላገኘነውም። በነገራችን ላይ ከቋሚ 11 ተጫዋቾች በአይቮሪ ኮስት ሊግ ውስጥ የሚጫወቱ ሁለት ብቻ ናቸው። በአይቮሪ ኮስት ውስጥ ሌሎቹ ኢንተርናሽናል ተጫዋቾች ናቸው። ከግብ ጠባቂዎች እስከ አጥቂዎች ድረስ በፈረንሳይ ሊጋን በጀርመን እንዲሁም ደግሞ በጣሊያን ሴሪያ ጨምሮ የሚጫወቱ ተጫዋቾች አሉ። በዩዲኒዜ በሜትስ እንዲሁም አንገርስ የሚጫወቱ የአርሰናልና የቶተናሞችን ጨምሮ ተጫዋቾች ይገኛሉ። ሰርጅ ኦሪር የቶተናሙ የመስመር ተጫዋች የጁሮን ወሩሯል። አዎ የጁሮራ ለኢትዮጵያ ብሔራዊ ቡድን ረመዳን የሱፍ ከሰርጅ ኦሪር ለማቆም የሚያደርገው እንቅስቃሴ የሚገርም ነው። በረጅሙ ለአቡበክር ናስር ኳስ ደርሶ ነበረ። አዎ የጁሮራ አሁንም ለኢትዮጵያ ብሔራዊ ቡድን ረመዳን የሱፍ የጁሮራውን ይወረውራል። ረመዳን በቅርብ የሚቀበለው የለም። ረመዳን የሱፍ አዎ አዲስ ግደይ ኳስ ለመቆጣጠር ጥረት አድርጎ ነበር። የሜክሲካን ወብ የሚባለው በባህር ዳር ስቴዲየም ደጋፊዎች ይሁን እንዳሻው በቀይ መስመር ለአህመድ ረሺድ ላስቻለው ታመነ ወደኋላ መልሶ አስቻለው ታመነ እንደገና ታፈሰ ሰለሞን ወደኋላ ለአንተነህ ተስፋዬ አጠገቡ ሽመልስ በቀለ በግብጽ ሊግ የሚጫወተው ሽመልስ በቀለ ለአዲስ ግዳይ ኳስ ወጥቶበታል። የጁሮራ ለዞኖቹ። የተከበራችሁ አድማጭ ተመልካቾቻችን ጨዋታው ከተጀመረ 33 ደቂቃዎች ተቆጥረዋል። የኢትዮጵያ ብሔራዊ ቡድን 2-1 የኮትዲቯር አቻውን እየመራ ይገኛል። ጥፋት ተሰርቷል። የኢትዮጵያ ብሔራዊ ቡድን ጥፋት ሰርቷል። በፍጥነት ኳስ ጀምረዋል። የአይቮሪ ኮስት ብሔራዊ ቡድን በግራ መስመር አቡበክር ነስር በነገራችን ላይ እየተመለሰ እየተጫወተ ነው የሚገኘው። ብሔራዊ ቡድኑ ሽመልስ በቀለ ወደፊት መሃል ሜዳ ላይ ኳስ ይገኛል። ኦሪር ለሽመልስ በቀለ ለታፈሰ ሰለሞን ኳስ ለማድረስ ጥረት አድርጎ ነበር፣ ነገር ግን አልተሳካም። አሁንም እንደገና አይቮሪ ኮስቶች ኳስ አረጋግተው ለመጫወት ጥረት እያደረጉ ነው የሚገኙት። ረመዳን የሱፍ አህመድ ረሺድ ኳስ ደርሶ አውጥቷል። አህመድ ኳስ እንደገና የቦሪ ኮስቶች በፍጥነት ጀምረዋል። መመራታቸውን ተከትሎ የኳስ እንቅስቃሴያቸውን ለማፍጠን ጥረት እያደረጉ ነው የሚገኙት። በረጅሙ ኳስ መጥቷል። ለግራድል ለማድረስ ያደረጉት ጥረት ግን አልተሳካም። በመልስ ምት ጨዋታውን የኢትዮጵያ ብሔራዊ ቡድን ይጀምራል። አቤል ማሞ የመከላከያው ግብ ጠባቂ አቤል ማሞ ለሰበታ ለፈረመው አንተነህ ተስፋዬ አቤል ማሞ እንደገና ሆኖም አቤል ማሞ የማዕዘን ምት ለአይቮሪ ኮስት ብሔራዊ ቡድን ሰጥቷል። በነገራችን ላይ መለሰ እንደዚህ አይነት ክፍተቶች በአይቮሪ ኮስት ብሔራዊ ቡድን የሚገኙ ተጫዋቾች ዓለም አቀፍ ልምድ ያላቸው ተጫዋቾች በመሆናቸው ስህተት ከሰራ ጎል የማያስቆጥር በአጋጣሚዎች የሰፊ ናቸው እና አቤል ማሞ በተደጋጋሚ እንደ አይነት ስህተቶችን ሲሰራ እያየን ነው። በአሁኑ ሰዓትም እንግዲህ የማዕዘን ምት ለኢትዮጵያ ብሔራዊ ቡድን
እንዲሰጥበት ምክንያት የሆነ አቤል ማሞ ነው። በማዳጋስካሩ ጨዋታም ጎል የተቆጠረበት በማዘንምት የተገኘ የጭንቅላት ኳስ ነበር። ኳሱ በረጅሙ ተመታ። ነገር ግን የኢትዮጵያው አጥቂ አቡበከር ናስር ደርሶ የጅሮር አድርጎታል። የኢትዮጵያ ብሔራዊ ቡድን ከኡጋንዳ ጋር በነበረው ጨዋታም የግንባር ኳስ ነው የተቆጠረበት። እንዲሁም በተመሳሳይ ከማዳጋስካር ጋር ከዚያም በፊት በነበሩ ጨዋታዎች የቆሙ ኳሶችና የአየር ላይ ኳሶች ላይ ክፍተት ይታያል። ጥፋት ተሰርቷል። ስራፌል ዳኛቸውና አህመድ ረሺድ በግራ መስመር ላይቮሪ ኮስት ብሔራዊ ቡድን የቅጣት ምት ተሰጥቷል። ክብራትና ክብራም እንግዲህ የሁለቱ ሀገራት ጨዋታ አሁንም እንደቀጠለ ነው። የቀጣይ 10 ደቂቃዎችስ ምን አይነት ውጤት በመጀመሪያው አጋማሽ ያስመዘግባል የሚለው አሁንም የምናየው ይሆናል። ለማንኛውም የኢትዮጵያ ብሔራዊ ቡድን በመጀመሪያው አጋማሽ በሱራፌል ዳኛቸው እንዲሁም ደግሞ በሽመልስ በቀለ ባስቆጠሯቸው ጎሎች ይህን ጨዋታ እየመራ ይገኛል። በአሁኑ ሰዓትም የአይቨሪ ኮስት ተጫዋች ጉዳት አጋጥሞኛል በማለት የኢትዮጵያ ብሔራዊ ቡድን ግብ ክልል ላይ ወድቆ የሕክምና ድጋፍ ለማድረግ ጥረት እያደረገ ነው የሚገኘው። የኢትዮጵያ ብሔራዊ ቡድን በአፍሪካ መድረክ ከ1957 ጀምሮ 10 ጊዜ ካሁን በፊት ተሳትፏል። ዘንድሮ እንግዲህ 2021 ላይ ማለትም በካሜሩን አስተናጋጅነት ለሚካሄደው ውድድር የሚሳተፍ ከሆነ በታሪኩ 11ኛ ጊዜ የሚሆን ይሆናል። ይህ ደግሞ እጅግ እግር ኳስ ወዳጅ ለሆነ ቤተሰብ መልካም አጋጣሚ ነው ማለት እንችላለን። በሜዳችን የምናገኘውን አጋጣሚ የምንጠቀም ከሆነ የኢትዮጵያ ብሔራዊ ቡድን ዳግም ከ2013 በኋላ በአፍሪካ መድረክ የምናየው ይሆናል። ጨዋታው በአሁኑ ሰዓት ተቋርጦ ነው የሚገኘው። የአይቨሪ ኮስት ተጫዋቾች ጉዳት አጋጥሞኛል በማለት ከሜዳ ወጥቷል። የመልስ የቅጣት ምት እንግዲህ በአይቨሪ ኮስት ብሔራዊ ቡድን ተሰጥቶ ጨዋታው የሚቀጥል ይሆናል። አዎ፣ ቅጣቱን የሚመታው በፈረንሳይ ሊግ አንድ ለቶሉስ የሚጫወተው ማክስ ግራድን ነው። ማክስ ግራድን በአይቨሪ ኮስት ብሔራዊ ቡድን በግብፅ ዓለም ዋንጫ አፍሪካ ዋንጫ ላይ መልካም እንቅስቃሴ ያሳየ ተጫዋች ነው። ማክስ ግራድል የቶሉስን የአጥቂ ክፍል እየመራ የሚገኝና በፈረንሳይ ሊግ አንድ ድንቅ እንቅስቃሴ እያደረጉ ከሚገኙ አፍሪካውያን ተጫዋቾች መካከል አንዱ ነው። ስራፌል ዳኛቸው እና አህመድ ረሺድ ደግሞ የመከላከል አጥር እየሰሩ ይገኛሉ። ማክስ ግራድል የቅጣት ምቱ ለመምታት ተዘጋጅቷል። ሞዛምቢካዊ ዳኛ በሁለቱ ቡድኖች ተጫዋቾች መካከል ያለውን አለመግባባት ለመፍታት ምክር ለግሰዋል። ማክስ ግራድል አሻማ። አዲስ ግዳይ የሲዳማ ቡናው ተጫዋች ኳሱን አውጥቷል። ኦቦ ሲልቫን የመታው ኳስ ለኢትዮጵያ ብሔራዊ ቡድን የጁሮራ ረመዳን የሱፍ የጁሮራውን ይወረውራል። ለታፈሰ ሰለሞን ከዚህ ቀደም በመከላከያ የምናውቀው ተጫዋች ነው። ድንቅ እንቅስቃሴ ከሚያደርጉ ተጫዋቾችም አንዱ ነበር። አሁን በኢትዮጵያ ቡና ይገኛል። ሰርጅ ኦሪር ደግሞ ለአይቮሪ ኮስት የጁሮራውን ወርሯል። በቀጥታ ላስቻለው ታመነ ኳስ ደርሷል። ረመዳን የሱፍ ኳስ ለማውጣት ጥረት አድርጓል። ሰርጅ ኦሪር እንደገና ረመዳን የሱፍ ተጠልፏል። የጁሮራ ለኢትዮጵያ ብሔራዊ ቡድን ረመዳን የሱፍ ኳስ የሚቀበለው አጠገቡ የለም።